ዛሬ ብናየው እንግዲህ ሎድ ዴፊኒሽን እና ኮምባይኔሽን ሎድ ኮምባይኔሽን የምንለው ይሆናል። ባለፈው አንድ ልጅ ጠየቀኝ አለ ስለ ቢም እንደነው ኢንክላይንድ ቢም እንሰራው ነው። ይሄንን ኢንክላይንድ ኮለን ስንሰራ ይሄም ቢሙ ምን ይሆናል ኢንክላይንድ ይሆናል። እዚህ ላይ ብናረጋው ከኤ ወደ ቢ ያልከኝም ያው እንደዛው ነው የሚሆነው። ይሄንን ማድረግ ይቻላል። ወደዚህ እዚህ ጋር ስናስጠጋው እንደ ዲግሪው ይሄንን የኮለኑ ዲግሪ በኮሎን ዲግሪ መሰረት የቢሙን ዲግሪ በዛው መሰረት ይሆናል ማለት ነው። ይሄ በ75 ዲግሪ ኮሎኑ ዝጋንት ሲል ይሄ ቢም ምን ይላል ኢንክላይንድ ያደርጋል ማለት ነው። ከኤ ወደ ቢ ያደርጋል ማለት ነው። ሌላው ምናየው እንግዲህ ዛሬ ይሄን ያንተ ጥያቄ በዚህ እንትን ካልኩኝ ምንድነው ሎድ ስታቲክ ሎዶችን መጫን ነው የሚሆነው። እነዚህ ሎዶችን እንዴት እንጭናለን የሚለውን እንትን ለማየት ያህል ዲሎድ እዚህ ጋር እዚህ አይደለም መሆን የነበረበት ባለፈ እንትን የተባለ ነው እና እነዚህን ዲሌት እናርጋቸውና ሙሉ ዲሎድ ሎድ በተመለከተ ዲሎድ አንድ ነው። ይሄንን ሎድን አርዘበይ ከስለሆነ በእና ዲሎድ ነው ታይፑ ዲሎድ ነው። ላይቭ ሎድ ይኖረኛል እዚህ አሁን ሌሎቹ ስለገቡ ነው። ላይቭ ሎድ ላይቭ ሎዱን ያው ዜሮ ነው የምናደርገው በሌሎቹ ላይ ኢፌክት ስለማይኖረው እነዚህኞቹ በፊት ሞዲፋይ ይሆኑ ስለሆነ ሌላው ምንድነው እዚህ ጋር በዋናነት የምንመለከታቸው ሎዶች ዲሎድ ስትራክቸራሉ ሰልፍ ሎድ የምንለው ነው። ላይቭ ሎድ ደግሞ በላው ላይ ህንጻው ላይ የሚኖሩት ናቸው። እነዚህኞቹ በዚህኛው ገበርን ሊሆን ይችላሉና በዚህኛው ውስጥ ስለሚካተት ይሄኛውን በኋላ በስታቲክ ሎድ ውስጥ የምናየው ስለሚሆን በግራቪቲ ባንድ ነጥብ 1.6 አባስተን የምናስቀምጠው ስለሚሆን ይሄኛውን በዚህን ተውና ሌላው እንጨምራቸው ምንድነው ግራቪቲ በዚህ ስታቲክ ወይም ደግሞ ላተራል ሎድ ላይ ዊንድ እና አርዝኩዊክ በዋናነት ነው ትልቁን ነገር የሚጫወቱት ምንድነው ስትራክቸራሉ ሄት ካልኩሌት አድርገን የምናመጣውና ቤዝመንት ሽር ጋር ዊንድ ሎድ ወይም ደግሞ አርዝኩዊክ ጋር ቢከሰት እንዴት ነው በኤክስ ዳይሬክሽን በዋይ ዳይሬክሽን ዘ ፖዚቲቭ ኤክስ ኔጌቲቭ ኤክስ በኤክስ ዳይሬክሽን በአራት ዳይሬክሽን እና በዋይ ዳይሬክሽን በአራት ፖዚቲቭ በዋን ኔጌቲቭ ፖዚቲቭ እያልን እነዛን የምናያቸው ወደ 10 ኮምቦች ይኖራሉ። እነዛ ሎድ ነው የምናደርገው። የመጀመሪያው የምናየው ምንድነው በኤክስ 1 በኤክስ 2 ምንድነው ለዚህ ማግኒቲዩዳቸው አንድ ሆኖ ነገር ግን በአፕሊኬሽን እና በማግኒቲዩድ አንድ ሆነው በየትኛው በዳይሬክሽን ይከሰት እነዛ ስለማናቅ በኔጌቲቭ በፖዚቲቭ እያልን የምንሰራቸው ነው የሚሆነው። x1 አሁን earthquake in the x direction x1 ብለን x1 ብለን ምንድነው የምናደርገው እዚህ ላተራል ሎድ ውስጥ እናስተካክላቸው የኛው earthquake ነው ሆነ ያለበት መጀመሪያ earthquake ብለን እዚህ ጋር ግን ያለው ምንድነው የምናደርገው ከዚህ በፊት የተከሰቱ በአለም አቀፍ ደረጃ የተቀመጡ አሉ። እኛ ግን ዩዘር ኮኤፊሺየንት ነው የምናደርገው። ይሄንን ምንድነው ሌሎቹ ስለሚያጋንኑት እኛም ምንድን ለማየት የምንሞክረው ምንድነው ቤዚካሊ ቤዝመንት ሽርንና የስትራክቸራሉን ሄት ካልኩሌት በማድረግ እነዛን የምንሰራ ነው የሚሆነው። ከዛ ምንድነው የምንለው አድ እናደርገዋለን። ሶስተኛውንም እንዚ x2 ብለን earthquake now user coefficient
ብለነው አድ እናደርጋለን። አሁንም y direction y1 0 coefficient አድ እናደርጋለን። y2 ብለን ምንድነው የምናደርገው? አሁንም አድ እናደርጋለን። እነዚህን አድ ካረግን ከዛ ወደ ይሄንን የደረስንበትን ሴቭ አድርገን ሎድ ዲፋይን ውስጥ ነበር ሎድ ኮምባይኔሽኖችን ነው የምንሰራው። ሎድ ኮምባይኔሽን ውስጥ ገብተን ሎድ ኮምባይኔሽናችን በኮምቦዋን ውስጥ የምንሰራቸው ማለት ነው። ዲሎድን እና አልቲሜት ሎዳችንን የምንሰራው በኮምቦዋን ውስጥ ማለት ነው የምንሰራው። ዲሎድን እና ላይቭ ሎድን ነው በመጀመሪያ ደረጃ የምንሰራው። ዲሎድ የምንለው ይሄ ምንድነው? በግራቪቲ 1.3 አልቲሜት ሎዱ ይሄ ነው አድ እንላለን። በላይቭ ሎድ ደግሞ በስንት ተባዝቶ ነው? ላይቭ ሎዳችን ስታቲክ ሎዱ ደግሞ ይሄ በ1.6 ነው። እነዚህ ሁለቱ ምንድናቸው? ኮምቦዋን ናቸው። ኦኬ እንላለን። ኮምቦ 2 ደግሞ የኮምቦዋን የሎድ ሎድ እና የላይቭ ሎድ 75% እያደረግን ዘ ኤክስ ዳይሬክሽን እዚህን ሁለቱንም ዲሌት አድርገን ምንድነው የምናደርገው? ኮምቦዋን እንዳለ እንመርጥና የኮምቦዋንን 0 ዲሎድ እና ላይቭ ሎድን አድርገን አድ እናደርጋለን። ሌላ በኤክስ1 ጨርስና በዋይ እንሄዳለን። ኤክስ1 ምንድነው የምናደርገው? በፖዚቲቭ ዋን መጀመሪያ እንሰራለን። ዋን አድ እናደርግና ይሄንን እናደርጋለን። ኮምቦ 2 እንዳለን ኮምቦ 3 ላይ ይሄን ኤክስ1ን እንዳለ ይሄንን ኔጌቲቭ ብቻ ነው የማደርገው። ኔጌቲቭ አድርጌ ምን አድርጋለሁ? ቀየረልኝ እና ነው ይሄ ሞዲፋይ ማለት ይችላል። ያኛው ሞዲፋይ ስለው ይገባል። ኦኬ እናምለው ኮምቦ ይሄ በኤክስ1 በፖዚቲቭ እና በኔጌቲቭ በኤክስ2 በፖዚቲቭ እና በኔጌቲቭ አድርጌ አሁንም ማስገባት ይኖርብኛል። ይሄ ምንድነው? ኮምቦዋን እንዳለ ስለሚሆን ይሄኛውን ሪፕሌስ ማድረግ ነው። ምንድነው? ይሄኛውን ፖዚቲቭ ይሄኛውን x2 ማድረግ ነው። x2 አድርገን ፖዚቲቭ 1 ታችኛዋን እናጠፋና እኛው ምን መሆን አለበት? ኮምቦ እንዳለ ነው የሚሆነው። x1 x2 1 አድ አድርገን ይሄንን ነው ኮምቦ 4 ይሆናል። አሁን አንደኛ አድ እናደርጋለን። በፖዚቲቭ ሰርተናል። በኔጌቲቭ ይሄንን ማይነስ አድርገን -1 አድ ሞዲፋይ እንለዋለን። ከዛ ያስገባልና ኦኬ በማን ደረጃ ደረስን? በኤክስ ጨረስን። ይሄ x1 እና x1 ይሄ x2 አሁን የምንቀጥለው ማን ነው? ኤክስ ዋይ ነው የምንቀጥለው። 6 እስከ 9 ያሉትን በዋይ ነው የምንቀጥለው። እነዚህኞቹን ዲሌት ማድረግ እንችላለን ከኮምቦ በስተቀር። ኮምቦዋን ያው ሁለቱም ስለሆነ y1 ላይ ኔጌቲቭ ፖዚቲቭ 1 እንጀምራለን። አድ ካደረግን በኋላ ይሄን ኦኬ። ሌላው አሁንም በy1 በኔጌቲቭ 1 አድርገን ሞዲፋይ ብንለው ይገባልናል። ከዛ ምንድነው የምናደርገው? አድ በy1 ጨረስን። y2 8 እና 9 የምንሰራ ነው የሚሆነው።
በዋይቱ እንሰራለን ዋይቱ ይኛውን ችንዋን ድሌት ማድረግ ይጠበቅብናል በዋይቱ ዋና አደረግን አድ ኦኬ መጨረሻው 9ኛው እና በኔጌቲቭ ነው የቀረን ይሄ ኔጌቲቭ 1 አድርገን ምንድነው ማለት ሞዲፋይ ይላል ከዛ ይገባል ኦኬ እነዚህ 9 ኮምቦዎች ገብተዋል ከዛ ምንድነው የምናደርገው 9 ኮምቦዎች እነዚህ ኮምቦዎች ሙሉ ኮምቦ አስገብተናል ሞዲፋይ ከፈለግን እዚህ ጋር ዲሊት ማድረግ ከፈለግን ሞዲፋይ ማድረግ ከፈለግን የሳልነው ካለ እንደዚህ ያደረግን እንላለን እያንዳንዶቹን ኮምቦዎች ኮምባይኔሽኑ ላይ ምንድነው ተጠቀምነው የሚለውን ዲድ ሎድ እና ላይቭ ሎድን አስገብተናል የሳልናቸው ካሉ ለዚህ ያልን ኮምባይኔሽኑን ቱ ያስገባነው ምንድነው ሞዲፋይ ያልን ያለን x1 እና ኮምባይኔሽኑ ነው ትክክል ነን እነዚህ ነው ያልን እንላለን እናያለን እዚህ እየገባን x2 ላይ መሆን ያለበት ምንድነው እነዚህ x1 እንዘ ኔጌቲቭ እና ፖዚቲቭ ናቸው ኮምቦ 2 እና ኮምቦ 3 እነዚህን ማረጋገጥ ይኖርብናል እነዚህ ኔጌቲቭ ነው ኦኬ ትክክል ነው ይሄኛው 4 ደግሞ 4 እና 5 ደግሞ በx2 መሆናቸውን እዚህ ጋር ሞዲፋይ ብለን ማረጋገጥ ይሄ ፖዚቲቭ ነው ያኛው ደግሞ በኔጌቲቭ መሆኑን ቼክ እናደርጋለን ምክንያቱም እነዚህን የምናደርገው ለምንድነው የሚከሰተው አደጋ በዊንድ ወይም ደግሞ በላተራል ፕሬሸር በእርዝኩክ ጊዜ በየትኛው ዳይሬክሽን እንደሚከሰት የተፈጥሮ አደጋ ስለሆነ መቆጣጠር ስለማንችል ሎዳችንን ዲስትሪቢዩት አድርገን እነዚህ ላተራል ሎዶችን ከሰልፍ ወይም ደግሞ ከዲድ ሎድ ጋር አጣጥመን መስራት ስላለብን ለማመልከት ነው እያንዳንዱን እነዚህን በየትኛው ዳይሬክሽን እንደሚከሰት ስለማናቅ በዘጠኙም ኮምቦች ላይ የሚከሰቱትን ስጋቶች ለመቀነስ ስለሚጠቅመን ነው ሌላው የምንመለከተው ከ6 እና 7 በዋይ1 መሰራታቸውን እዚህ ጋር ሞዲፋይ ያለ ተመሳሳይ እንደሆኑ ኢፌክታቸው በኋላ ይሄ በኔጌቲቭ ዋይ1 ሆነ አለበት ታየን በኋላ እነዚህን ቼክ ያደረግን እዚህ ይገባል ቼክ በዋይ2 ፖዚቲቭ ይሄ መጨረሻው በዋይ1 በዋይ2 ኔጌቲቭ ሆነ ከዛ ምንድነው ላይ ቼክ አረከን በኋላ ኦኬ እንላለን ማለት ነው ከዚህ በኋላ ሎዳችን ምናምን አስገባን ስታቲክ እነዚህ ስታቲክ ሎድ ኬዝ አስገብተናል ሎድ ኮምባይኔሽናችንን አስገብተናል እያንዳንዱን ስናስገባ በጥንቃቄ መሆን አለበት ከዛ ምንድነው ስላባችን ላይ እያንዳንዱን ሎድ እንዴት እንጭናለን ወደሚለው ሌላው ምንድነው የምንጨምራቸው 10 11 12 ኮምቦዎች አሉ እዛው ዲፋይን ብለን እንገባለን ሎድ ኮምባይኔሽን ውስጥ ገብተን ዲፋይን ብለን ሎድ ኮምባይኔሽን ውስጥ ገብተን ምንድነው የምናደርገው 10 እንጨምራለን 10 የምንጨምረው ምንድነው ዲፍሌክሽን ክራክ እነዚህ የሚያመጡ በዲድ ሎድ ውስጥ እነዛን የሚቀንስልን ለመጠቀም ነው ምን እናደርጋለን ይሄንን አንዳንድ ፋክተር አድርገን ሰርቪሲቢሊቲውን
የሚያጠናክርልን ወይም ደግሞ የሚያጠናክርልን ክራክ ዲፍሌክሽን እነዚህን የመሳሰሉትን የምንሰራበት ነው። ከዛ ምንድነው ሞዲፋይ እና አድ አድርገዋለሁኝ። አሁንም በዲሎድ አንድ አድርጌ ሞዲፋይ እነዚህን ሁለቱን አድ አድርጌ ኮምባይኔሽን 10 ሰራለሁ። ኮምባይኔሽን 11 ላይ ግን ይሄንን አድ የነበረውን ኢንቨሎፕ ብየው ወደ አንድ በሰውሰውኛው በአራቱም በኤክስ ዳይሬክሽን በአራቱም በዋይ ዳይሬክሽን ማየት ስለሚከብድ በሁለት በሶስት በአራት ላይ ያሉት ኮምቦዎች ኤክስ ናቸው። በ6 በ7 በ8 በ9 ደግሞ በዋይ ዳይሬክሽን የተሰሩ ናቸውና እነዚህን ጠቅልል አድርጎ ኮምባይኔሽን 2 ሰከንድ ፍሎር ላይ ወይም ሰርድ ፍሎር ላይ የተሻለ ሊያሳይ ይችላል። እንደገና ደግሞ ኮምባይኔሽን 4 ሊያሳይን ይችላልና ይሄንን ኢንቨሎፕ ብየው እነዚህን አጠፋቸውና እነዚህን ሁለቱን ምን እላለሁኝ እዚህ ጋር ኮምባይኔሽን 1 ሁለት ጀምሬ ኮምባይኔሽን 2 በአንድ ፋክተር አድ ተመሳሳይ የሆኑትም 3ንም አድ ኮምባይኔሽን 4 በአንድ ፋክተር አድ እነዚህን ሶስቱን ተመሳሳይ የሆኑትን ኮምባይኔሽን 2 3 እና 5ን አድ አድርጋቸው እነዚህ በተመሳሳይ የተሰሩ ስለሆኑ በኤክስ ዳይሬክሽን የተሰሩ ስለሆኑ እነዚህን ምንላቸዋለሁ አድ አድርጋቸዋለሁ ማለት ነው። እነዚህ ምንድነው ተመሳሳይ ናቸው ማለት ሳይሆን ሰብሰብ አድርገን በአንድ የምናይበት እንደው ሰውኛው በአራቱም ዳይሬክሽን ማየት ስለሚከብድ የተሻለ ኢፌክት ያለው ማክሲመም ኢፌክቱን ለማየት የሚጠቅመን ነው። ሌላው የምናደርገው ሌላው አሁንም በዋይ ዳይሬክሽን የምንሰራ ነው የሚሆነው። በዋይ ዳይሬክሽንም እንደዚሁ የዋይ ዳይሬክሽን የተሰሩት ማን ናቸው 6 ይሄን ኢንቨሎፕ እናደርጋለን መጨረሻ ላይ አድ አሁንም በ6 7 አድ በ8ም አድ በ9 እነዚህ በዋይ ዳይሬክሽን ያሉት ናቸው። እነዚህን አድ እናደርጋለን ማለት ነው። ከዛ 12ኛው ኮምቦአችን ነው። ይሄንን ኢንቨሎፕ ሰብሰብ አድርጎ ኢፌክቱን በተሻለ መልኩ እንዳሳየን ለማድረግ ነው። እነዚህን ኮምቦዎች አስገብተናል። ከዛ ፋይናሊ ኦኬ እንላለን ማለት ነው። እንግዲህ ሎድ አጫጫናችን በኋላ ኢፌክቱን እያንዳንዱን እንመለከታለን። እንግዲህ ዛሬ የተመለከትነው ምንድነው እዚህ ውስጥ ገብተን ሎድ ስታቲክ ሎዳችንን እንዴት እንዲጫን ተመልክተናል። እዚህን ዩዘር ኮኤፊሺየንት የተጠቀምነው በዋናነት በኋላ ኢፌክቱን የምናየው ነው የሚሆነው ቤዝ በላተራል ሎድ እና በስትራክቸራል ሄት ላይ ተመርኩዘን የዊንድ ሎድ እና የዊንድ እና ኤርዝ ኩዊክን ኢፌክት ላይቭ ሎድ ስትራክቸራል እና የሰልፍ ሎድ እነዚህን ሎዶች አስገብተናል። ሌላው ኮምባይኔሽናችን ነው። ኮምባይኔሽን የሰራንበትን ሎድ ኮምባይኔሽን ውስጥ ገብተን በዲድ ሎድ እና በላይቭ ሎድ ኮምቦዋን በኤርዝ ኩዊክ በተመለከተ በኤክስ ዳይሬክሽን አራት ኮምቦ 2 ኮምቦ 3 ኮምቦ 4 እና ኮምቦ 5 አስገብተናል። በዋይ ዳይሬክሽን ደግሞ በኮምቦ 6 ከ6 እስከ 9 ያሉትን አስገብተናል። በ9 በ10ኛ ደግሞ ያስገባነው ምንድነው ስትራክቸሩ እንዴት እንጠቀምበታለን ከክራክ እነዚህ ዲፍሌክሽን ኢፌክቶች እነዛን የምንቀንስበት 11 እና 12 ደግሞ በትክክለኛው ለመስራት የምንጠቀምበትን ያየንበት ነው። 12 እና 11 ኤክስ እና ዋይ ዳይሬክሽንን ጠቅለል አድርገን የኤርዝ ኩዊክን በአንድ አምጥተን እንዴት እንደምናይ ይገብ ነው። ሌላው ከዚህ ቀጥለን የምንመለከተው ምንድነው ሎዳችንን ስትራክቸሩ ላይ እንዴት ነው የምናሳየውና ያንዳንዱን የምንመለከት ነው የሚሆነው። ቴንክ ዩ